ሰላም ጤና ይስጥልኝ ውድ እና የተከበራችሁ ቻናል ቤተሰቦች በእያላችሁበት ሰላም ፍቅር ይድረሳችሁ ይያልኩኝ በአዲስ ርዕሰ ቪዲዮ ተመልሼ መጥቻለሁ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ ውድ እና የተከበራችሁ አድማጭ ተመልካቾች ወዳችሁና ፈቅዳችሁ ወደ ቻናላችን ጎራ ስለምትሉ ከልብ እናመሰግናለን አዳዲስም የገባችሁ ካላችሁ ሰብስክራይብ በማድረግ የደወል ምልክቱን በመንካት የቆዩትም አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ እንዲሁም በተጨማሪ ቪዲዮ ከተመቻችሁ ለሌሎቹ ሼር በማድረግና ሐሳብ ታችሁን በላይክ በኮሜንት በቀነት ግለጹልን ዛሬ እንግዲህ ይዘንላችሁ የመጣነው በርካታ የኢቢኤስ ጋዜጠኞች ናቸው እነዚህ ጋዜጠኞች እንግዲህ በስራ ታይማቸው የሚያሳልፉት በቀረጻ ላይ የሚያደርጉትን ትዕይንት አስቃኛችኋለሁ ከዛም በተጨማሪ ደግሞ እናም እነዚህ ጋዜጠኞች እንግዲህ በተለያየ ቦታ ላይ በቀረጻም ሆነ በግል ህይወታቸው ዘና ፈታ ሲሉ የሚያሳይ ምስል ነው የማስቃኛችሁ መልካም ቆይታ
ነው።